ሰላም ጤና ይስጥልኝ የኛ በዩቲዩብ ተከታታዮች እንዴት ሰነበታችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። እንዲህ ያማረና ቆንጆ የሆነ ቺክን እና ብሮኮሊ አሰራር በነጭ ሶስ ይዤላችሁ መጥቻለሁኝ። በጣም ፈጣንና ቀላል የ5 ደቂቃ ያልሞላ የምግብ አሰራር ነው። አብራችሁኝ ቆዩ። የሚያስፈልጉኝ ነገሮች ብሮኮሊ፣ ቀይ ነጭ ሽንኩርት፣ ብላክ ፔፐር፣ ጨውና የዶሮ ስጋ ነው። አሁን ይሄን ነው ከታክፌ ማዘጋጀው ማለት ነው። በጣም ጣፍጣል፣ በጣም ቆንጆ ነው። አብረን ወደ ስራው እንሂድ። በቅድሚያ ሽንኩርቴን ከትፋለሁኝ። ሽንኩርቱን ከትፌ ተጨረስኩ በኋላ ወደ ብሮኮሊ ምክተፍ ገባለሁኝ። ብሮኮሊውንም ከትፌ አዘጋጃለሁ። ሁሉንም ነው ከታትፌ የማዘጋጀው። እንደዚህ ሁለት ሁለት ቦታ እንዲከተፍ ከተፍ አድርጓለሁኝ። በተፈጥሮ ብሮኮሊ ወዲያው የሚበስል የአትክልት ዘር ነው። በጣም ደስ ይላል፣ በጣም ጣፍጣል፣ ለጤና በጣም ተስማሚና በጣም አስፈላጊ ነው። ብሮኮሊውን ከትፌ ጨርሻለሁ። አሁን ወደ ዶሮ መክተፍ ገባለሁ ማለት ነው። ደቀቅ ደቀቅ አድርጌ ነው የሚከተፈው፣ ምክንያቱም እንደ ነጭ ሶስ ስለሚጠቀመው ስጋውን ጥቅቅ አድርጌ ተከትፋለሁ ማለት ነው። እንግዲህ ሁሉንም ከታትፌ አዘጋጅቻለሁኝ። አሁን ወደ መጥበሻዬ ወስዳለሁ፣ መስራት ጀምራለሁ ማለት ነው። መጥበሻዬ ግሏል። አሁን ሽንኩርቴን አደርጋለሁኝ። ትንሽ ውሃው መጠጥ ካለ በኋላ ዘይት ጨምርበታለሁኝ። ዘይት ብዙ አላበዛበትም፣ ምክንያቱም ዶሮ የዶሮ ስጋ ራሱ ዘይትነት አለው። ትንሽ ስብ ስለሆነ ዘይት አላበዛበትም። እዚህ ጋር የተፈጨ ነጭ ሽንኩርት አደርግበታለሁኝ። የተፈጨ ነጭ ሽንኩርት አድርጌበታለሁ። ብዙም ጊዜ እኔ ነጭ ሽንኩርት ፈጭቼ ፍሪጅ ነው የማስቀምጠው፣ ለረዥም ጊዜ ማለት ነው። አይበላሽም። በጣም ቆንጆ እና ቆንጆ ቴስት ያለው ሆኖ ይቆያል። ለጊዜ የሚቆጥብልናል። ራሱ እንደዚህ ፈጭተን ጊዜ ሲኖረን ፍጭት አድርገን ፍሪጅ ብናስቀምጥ ጊዜ ይቆጥብልናል። አሁን ሽንኩርቱ እንዲከተብላልኝ በኋላ ትንሽ ከበሰለ በኋላ የዶሮ ስጋውን እጨምራለሁ። ሽንኩርቴ እንደመብሰል ብሏል። አሁን የዶሮ ስጋውን አደርግና አብሬ አበስለዋለሁ። ትንሽ ጨው አረግበታለሁ እንዲያበስለው ማለት ነው። አላበዛበትም፣ ምክንያቱም ሊወጣ ሲል አይቼ ጨው አረግበታለሁ። እስኪበስል ድረስ ክድን አድርጌ አስቀምጣለሁ። እንደምታዩት ዶሮ እየበሰለ ነው። አሁን ትንሽ ይቀረዋል።
ከበሰለ በኋላ ብሮኮሊ አደርግበታለሁ። ምክንያቱም ብሮኮሊ ቀደም እንደነገርኳችሁ የመብሰል ባህሪ ያለው ሆኖ የመብሰል ባህሪ ስላለው ዶሮ መብሰል አለበት። በጣም አሁን ቆንጆ ሆኖ በስሏል። አሁን ብሮኮሊ እንጨምራለሁ። አቦት በደንብ እንዲበስል አደርጋለሁ ማለት ነው። ከዛው ከበሰለ በኋላ ክሬማ ፈስበታለሁ። ቀደም ቪዲዮ ላይ አላቀረብኩም ፍሪጅ ነበር እና ክሬማ አደርግበታለሁ። አሁን ትንሽ እንዲበስል እተዋለሁ አብሬ ማለት ነው። አንድ 5 ደቂቃ ብዙ አላበስለውም ምክንያቱም መሞት የለበትም ብሮኮሊ። አያችሁ ብሮኮሊ ቶሎ የመብሰል ባህሪ ያለው እንደመብሰል ብሏል። አሁን ክሬማ ፈስበታለሁ። ከክሬሙ ጋር ደግሞ ትንሽ እንዲዋሃድ አደርጋለሁ ማለት ነው። ክሬሙን አፈስበታለሁ። ከዛ አብሮ ትንሽ እንዲበስል አደርጋለሁ እንዲዋሃድ ማለት ነው። ከበሰለ በኋላ ትንሽ እየጨው አደርግና ቆንጆ በርበሬ አድርጌ ብላክ ፔፐር ማለት ነው አድርጌ ቺዝ እናሰርበታለሁ። ያው እንደምታዩት ያው ከክሬሙ ጋር በደንብ በስሏል ፍልቅልቅ ብሏል። አሁን ከላይ ቺዝ አደርግበታለሁ። ከዛ መውጣት ነው የሚቀረው። ግን ቺዝ ከማድረግ በፊት ትንሽ ጨውና ብላክ ፔፐር አደርግበታለሁ። ከዛ እንዲከተላወሰልኝ በኋላ አያችሁ ብሮኮሊ በደንብ አልበሰለም ማለት እንዲሞት አላደረኩትኝም። ቶሎ ቶሎ ነው እንትን ነው የጨማመርኩት ማለት ነው። ክሬሙንም ምኑንም አሁን ከላይ እናደርግበታለሁ ቺዝ አደርግበታለሁ ማለት ነው። ቺዝ አደርግበትና ቺዙ ትንሽ አብሮት ይፈላል ማለት ነው ይበስላል። ብዙ አላቆየውም ወዲያው ነው የማወጣው። እና ይሄንን ይመስላል። ይሄንን በፈለጋችሁት በስፓጌቲ በሩዝም ይበላል። እኔ በጎኑ ስፓጌቲ እየቀቀልኩኝ ነው። እኛ ዛሬ በስፓጌቲ ነው የምንበላው። እናንተም በፈለጋችሁት መብላት ትችላላችሁ። እንደዚህ አድርጋችሁት ቀለል ባለ የ5 ደቂቃ የማይወስድ ምግብ ሰርተን ቆንጆና ጣፋጭ ምግብ መብላት እንችላለን ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። መልካም ቀን መልካም ጊዜ ይሁንልን። ባላችሁበት ሰላም ሁኑልኝ። ሀገራችንን ኢትዮጵያን እግዚአብሔር ይጠብቃት፣ እግዚአብሔር ይባርካት። ከዚህ መከራ ከዚህ ስቃይ እግዚአብሔር ይሰውረን። ባላችሁበት ጸሎት እናድርግ። በየሃይማኖታችን በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ባይ